የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን በ40/60 እና በ20/80 ቤት ገንብቶ ለነዋሪዎች ለማድረስ ችግር ገጥሞኛል ብሏል። መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲል ኮርፖሬሽኑ ተናግሯል። ከደሞዝ ግብር ጋር በተገናኘም አዲስ መረጃ ይዘናል። ሰላም፣ ይህ አዲስ ቢዝነስ ነው። የአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ቤት ለመገንባት የብድር አቅርቦት እጥረት ስለገጠመው ቤት ሰርቶ ማስረከብ ባለመቻሉ ለ40/60 እና ለ20/80 ተመዝግበው ለበርካታ ዓመታት ገንዘብ እየቆጠቡ ቤት ያልደረሳቸው በርካቶች መሆናቸውን ተናግረዋል። መንግስት አቅሙ ላላቸው መሬት እያቀረበ በማህበር ተደራጅተው ቤት እንዲገነቡ እያደረገ ነው ሲሉ የአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን ዳይሬክተር የሆኑት አቶ ሽመልስ ታምራት ተናግረዋል። እንደ ዳይሬክተሩ ገለጻ ከሆነ እስካሁን 54 ማህበራት ቢኖሩም እነዚህ ማህበራት አቅሙ ላላቸው ብቻ የሚሆኑ በመሆናቸው ሌሎች ቆጣቢዎችን አያካትትም ብለዋል። ለሌሎቹስ ቤት አይወጣም ወይ ብሎ ሸገር ለአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን ዳይሬክተር አቶ ሽመልስ ታምራት ጥያቄ አቅርቦ ነበር። የቤቶች ዕጣ አይወጣም ብሎ መደምደም አይቻልም ሲሉ ምላሻቸውን መስጠት የጀመሩት ዳይሬክተሩ የ20/80ም ሆነ የ40/60 ቤቶች የሚገነቡት በቦንድ ብድር መሆኑን ገልጸው አሁን ባለው ሁኔታ የቦንድ ብድር አቅርቦቱ እጥረት ስላለው ብድር እስኪገኝ ድረስ ብር እያገኙ መገንባት ሊያስቸግር ይችላል ብለዋል። ይህ ግን አይፈታም ማለት አይደለም ያሉት አቶ ሽመልስ ቀጣይ እኛም ያለብንን ዕዳ እየቀነስን ስንመጣና አሁን ያለው አጠቃላይ ችግር ሲፈታ የቦንድ አቅርቦቱን በዚያው መጠን ሊመጣ ስለሚችል ችግሩን በዚያው መጠን እየፈታን እንሄዳለን ብለን እናስባለን ሲሉ ምላሽ ሰጠዋል። ሆኖም ችግሩ መቼ ይፈታል ለሚለው ጥያቄ ግን ቁርጥ ያለ ምላሽ አልሰጡም። እስከዛው ድረስ ግን መንግስት ሌሎች አማራጮችን እያየ ነው ብለዋል። በከተማዋ ውስጥ ሌሎች በርካታ የቤት አማራጮች ተግባራዊ እየተደረጉ ነው ያሉት አቶ ሽመልስ በእነዚህ የተለያዩ አማራጮች ነዋሪው የቤት ባለቤት እንዲሆን ይደረጋል ብለዋል። 10 ምናምን ዓመት ከቆጠቡት በተጨማሪ አዳዲስ የቤት ፍላጎት በመኖሩም ይህንን ታሳቢ ያደረገ መፍትሄ እየተሰጠ መሆኑን ዳይሬክተሩ አስታውቀዋል። ሆኖም ከማህበር ቤቶች ውጭ ያለውን መፍትሄ በዝርዝር ይፋ አላደረጉም። በአዲስ አበባ ለረዥም ዓመታት ቤት ለማግኘት የቆጠቡ ነዋሪዎች እኛ ቤት ሳናገኝ በእኛ ገንዘብ መንግስት ቤት ሰርቶ ለሌሎች እየሰጠ ነው ሲሉ ቅሬታ ያነሳሉ። በዚህ ጉዳይ ላይ ከሸገር ጥያቄ የቀረበላቸው አቶ ሽመልስ የከተማ ልማት የኔ ነው የዚያኛው ነው የሚባልበት ሁኔታ አለመኖሩን አስታውቀው የከተማዋ ልማት የሁሉም ዜጋ መሆኑን ጠቅሰዋል። ስለዚህ በከተማዋ ውስጥ የሚደረጉ የልማት ስራዎች ለሁሉም ዜጎች እንደመሆናቸው መጠን ለልማት የሚነሱ ቦታዎች ላይ ቅድሚያ ይሰጣል፣ ይህ በመመሪያም የተቀመጠ ነው ሲሉ ምላሻቸውን ሰጥተዋል። በልማት ማን እንደሚነሳ አይታወቅም፣ ሁላችንም ጋር ሊደርስ የሚችል ነገር ነው። ስለዚህ ለልማት ለተነሳ ሰው ቅድሚያ መሰጠቱ ጥያቄ ሊነሳበት የሚገባ ሳይሆን ትክክለኛ መፍትሄ ነው ብለን ነው የምናስበው ብለዋል። ስለዚህ ለልማቱ አስተዋጽኦ እንዳደረጉ ተደርጎ ነው መወሰድ ያለበት ሲሉ አክለዋል። እኛ በቆጠብነው ገንዘብ ለሌሎች ተሰራ የሚባለውን ነገር አንዳንድ ሰዎች በተሳሳተ መንገድ ስለሚተረጉሙት እንጂ ቁጠባው በራሳቸው አካውንት ውስጥ ነው የሚቀመጠው። እነሱ በቆጠቡት እኛ አንሰራም፣ እኛ ተበድረን ነው የምንሰራው ሲሉ ምላሻቸውን ሰጥተዋል። አንድ ቆጣቢ ራሱ የቆጠበውን ራሱ አካውንት ውስጥ እንዳለ ባንክ ድረስ ሄዶ ማረጋገጥ ይችላልም ብለዋል። ገንዘቡንም በፈለገው ጊዜ የሚያወጣው በራሱ አካውንት ስላስቀመጠው ነው ሲሉ አክለው ገልጸዋል። ስለዚህ ተበድረን ነው የምንሰራው ካሉ በኋላ ትክክል ነው፣ ረዥም ጊዜ ቤት ሳያገኙ ቆይተዋል፣ በምንፈልገው ፍጥነትም ማዳረስ አልቻለም፣ አሁንም ያልደረሳቸው ነዋሪዎች አሉ። ከብድር በተጨማሪ ከኮንስትራክሽን ዋጋ መናር ጋር ተያይዞ የተፈጠሩ ችግሮችም አሉ። ሆኖም የሚቻለውን ሁሉ አማራጮች ለመጠቀም እየተሞከረ ነው ሲሉ ምላሻቸውን ሰጥተዋል። የአዲስ አበባ ነዋሪ ከሚፈተንበት አንዱ የቤት ችግር ሲሆን ይህንን ችግር ለማስተካከል መንግስት የተቻለኝን ሁሉ እያደረግኩ ነው ብሏል።